السلام عليكم ورحمه الله وبركاته يتكبراتو تملكاوچاچين يتغواج گيتسوچ پروگرام كفلستين مننگنيو علي امين بالالو منشيد ايكونومي بالوميا انديهم ከወጣቶች ጋር በተያያዘ የተለያዩ ስልጣናዎችን በመስጠት ላይ ይገኛሉ። ዛሬ በተጓዥ ገጾች ፕሮግራም አንድ ልዩ መጻፍ ጋብዛችኋለሁ። ከዛ በፊት ከንባብ ጋር በተያያዘ የተለያየ የሚሰሙኝ ሐሳቦች አሉ። እነዚህን ሐሳቦች ወደ እናንተ አደርሳለሁ። አሁን ባለንበት ዘመን መጻፍና ሰው መካከል በጣም ከባድ ኩርፊያ ውስጥ ተጋብተዋል ብለን ለናወራ የምንችልበት ሁኔታ ውስጥ እየገባን እንዳለ ይስማኛል። ዋንኛ ተጠያቂ ነው ብዬ ደግሞ ለፍርድ ቤት ላይ ያው ለክስ ከስሼ ማቆሞ ሶሻል ሚዲያ ነው። ከሞላ ጎደል ሶሻል ሚዲያ ከመቼውም በላይ አሁን ግሎባላይዜሽን ባመጣው የቴክኖሎጂ ልውውጥ ፍጥነት ሁሉም ሰው ጋር በቀላሉ አቬለብል የተለያዩ ኢንፎርሜሽኖች አቬለብል እንዲሆኑ ያደረገ ይገኛል ብዬ አስባለሁ። ኢንፎርሜሽን በራሱ መልካም ነገር ነው። ኢንፎርሜሽን ተደምሮ ነው እውቀት የሚሆነው። ነገር ግን የፕላንድ የሆነ በጣም ኦርጋናይዝድ የሆነ እውቀቶች ባለመኖራቸው ምክንያት ሌላ ደግሞ የፈጠረብን ተጽዕኖ አለ ብዬ አስባለሁ። አንድ ሰው ሙሉ መጽሐፍቶች መጽሐፍን የማንበብ ባህል በመድከሙ ምክንያት ስለሆነ ነገር ጥቅል የሆነ ሙሉ መረጃ እንዳይኖር ያደርጋል አንደኛ። ሁለተኛ ደግሞ በተለያየ ምክንያት በተለያየ መንገድ የሰበሰባቸው የተለያዩ ኢንፎርሜሽኖች ደግሞ ስለዛ ጉዳይ የበለጠ እንደሚያቅ እንዲሰማው ያደርጋልና ያ ነገር ደግሞ ምን ይፈጥራል? በእውቀቱ ላይ በዚህ ዘርፍ ላይ በደንብ እውቀት ያላቸው አካላትን ሪስፔክት እንዳያደርግ ወይ ደግሞ በጉዳዩ ላይ በቂ እውቀት አለኝ ብሎ እንዲያስብ የሚያደርገበት ሁኔታዎችን ይፈጥራል ብዬ አስባለሁ። ምንም ይሁን ምን የማንበብ ሂደቶች አንድን ሰው ከሆነ ደረጃ ወደ ሆነ ደረጃ ከፍ ማድረጉ የማይቀር ነገር ነው። ኬት ያ የለውጡን ደረጃ ሰብጀክቲቭ ስለሆነ ማለት ሰው እውቀት የሚባለው ነገር እንዲ በቁጥር የምንለካው ነገር ስላልሆነ ለውጡን ዳይሬክትሊ ላንመለከተው እንችላለን። በህይወታችን ውስጥ ግን በመንወሰናቸው ውሳኔዎች ውስጥ የማንበባችን ውጤት ፍንትው ብሎ ይታያል ብዬ አስባለሁ። ዛሬ የምጋብዛችሁ መጽሐፍ ኢማንና ህይወት ይሰኛል። አልኢማን ወልሐያት ኢማም ዩሱፍ አልቀርዳዊ የጻፉት መጽሐፍ ነው። ይሄኛው መጽሐፍ ሶስተኛ እትም ነው። መጀመሪያ በሰማያዊ ቀለም መጽሐፍ ነበር። ከዛ በኋላ በዚህ ቀለም ያለውን መጽሐፍ ነው እኔ ያነበብኩት። በውስጡ በጣም 472 ገጾችን የያዘ መጽሐፍ ነው። በዋናነት ኢማን የሚለውን ጽንሰ ሐሳብ ደስ በሚል መንገድ አስቀምጦታል ብዬ አስባለሁ። ኢማን አቂዳ መና የሚሉ ሐሳቦች መሰረታዊ ዓላማቸው ተረስቶ የተወሰኑ ሰዎች የክርክር መድረክ እንዲሆን የተደረገበት ሁኔታ እንዳለ ይስማኛልና ኢማን አቂዳ ሲባል አንዱ አንደኛውን የሚፈትንበት እንትና አቂዳው የተስተካከለ ነው እንትና ኢማን አለው የለውም ብሎ ወደ ራስ ከመያየት ይልቅ ሁሌ ሌላን አካል ወደ ኢማን ማስገባትና የማስወጣት አይነት ሂደቶች እንመለከት ነበር። ይሄን መጽሐፍ ባነበብኩበት ወቅት በዩኒቨርሲቲ በነበረኝ ቆይታዬ ያነበብኩት ውስጡ ከራስ ጋር ፍተሻ ከራስ ጋር ያለ ግብግብ በቃ ያንዳንዱ ገጽ አንብቦ ወደ ሌላው ገጽ መሄድ ይከብዳል። ጥሎም ያልፈው ነገር አለና እንደማንኛው መጽሐፍ ጀምሮ መጨረስ በሁለት ቀን በሶስት ቀን እጨርሳለሁ ብለን ምናነበው መጽሐፍ አይመስለኝም። እኔ በጣም ከብዶኛል። መጽሐፉን በተወሰነ መንገድ የዑመር ኢብኑ ኸጣብ የሆነ ንግግር የሰማሁት ነበር። እያንዳንዱ 10 ቁርአን አያ ከሰማን በኋላ ያው ሰሃቦቹ የሚያደርጉት የነበረው እየተገበሩ ተግብረው መልሰው ያነቡ ነበርና ይሄንን መልእክት ከሰማን በኋላ ነው ይሄን መጽሐፍ ያነበብነው። በዛ ወቅት በዩኒቨርሲቲ በነበረን ቆይታና ኢማኑን በማደስና በማንቃት ህይወቱን እንዲገፋ ያግዘዋል ብዬ አስባለሁ። ኢንሻአላህ የዛሬ የተጓዥ ገጾች ግብዣይ ይህ መጽሐፍ ነው ማለት ኢማንና ህይወት። ከዚህ መጽሐፍ ውስጥ የተወሰኑ ገጾችን ጋብዛችኋለሁ። ገጽ 413 ላይ ኢማንና ተሐድሶ የሚል ክፍል አለው። የተወሰነ ክፍሉን ጋብዛችኋለሁ ኢንሻአላህ። ኢማንና ተሐድሶ ለስኬታማ ተሐድሶ ራስን የመቀየር አስፈላጊነት ይላል። ህዝባዊ ተሐድሶ እንዲሁ አይመጣም። የወደቀ ህዝብ እንዲነሳ፣ ድክመቱ እንዲወገድ፣ ከኋላ ቀርነት እንዲወጣ እውነተኛ ነጻ ያስፈልገዋል። ድንዘትን ወደ እንቅስቃሴ፣ መበስበስን ወደ መነቃቃት፣ ማንቀላፋትን ወደ ንቃት፣ መሰላቸትን ወደ ወኔና ብርታት፣ ስንፈትን ወደ አምራችነትና ትጋት፣ ሞትን ወደ ህይወት የሚቀይር ስሩ የጠለቀ ውስጣዊ ለውጥ ይሻል። በነፍስ ዓለም የሚደረግ ለውጥ
በቁስ ዓለም እንደሚታየው አብዮት ማለት ነው። አቅጣጫንና ስነ ምግባርን ዝንባሌንና ልምድን የሚቀየር ለውጥ ነው። ከየትኛውም ፖለቲካዊና ማህበራዊ አብዮት ጋር አብሮ መኖር ያለበት ለውጥ ነው። ያለርሱ አብዮቱ ወይም ለውጡ በወረቀት ላይ ብቻ ይቀራል ወይም ከነፋስ በላይ የተበተነ ንግግር ብቻ ይሆናል። ቁርአን ባጭርና ጥልቅ መልእክት ባላቸው ገለጻዎቹ ያስቀመጣቸው የህይወት ግጋትና መርሆች መካከለ የሚከተለው ይገኝበታል። ان الله لا يغير ما بقوم حتى يغيروا ما بانفسهم الله ሰዎች የሚወሩበትን ሁኔታ እነርሱ ውስጣቸውን እስካልቀየሩ ድረስ አይቀየርም። ሱረቱ ራዕድ ቁጥር 11 ግን ይሄ ለውጥ ቀላል አይደለም። ተከሻን የሚያጎብጥ ከባድ ኃላፊነት ነው። የሰው ልጅ እጅግ የተወሳሰበ ፍጥሩ መሆኑ ይታወቃል። እርሱን መለወጥ ከየትኛውም ተግባር ይበልጥ ያስቸግራል። በተለይም ውስጡን አስተሳሰቡን ቀልቡን መቀየር እጅግ ፈታኝ ስራ ሆኖ ይታያል። ግዙፍ ውሃን መቆጣጠር ወይም መሄጃውን መቀየር ወይም ጉድጓድ መቆፈር ወይም አለት መሰባበር በጥቅሉ በቁሳዊ ዓለም የሚደረግ የትኛውም ለውጥ የሰውን ልጅ ውስጠትና አስተሳሰብ ከመቀየር አንጻር ሲታይ እጅግ የቀለለ ስራ ይሆናል። ትምህርት ቤቶችን፣ ፋብሪካዎችን፣ ግድቦችን ማነጽ ቀላልና የሚቻል ተግባር ነው። የሰውን ልጅ መገንባት ግን ያስቸግራል እያለ ይቀጥላል። የተከበራችሁ የተጓዥ ገጾች ተመልካቾች እነሆ ኢማንና ህይወት የተሰኘው መጽሐፍ ጋብዣችኋለሁ። ከቀሪ የሞዳ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።